ካዮዴ በረዥሙ በግንባር ተመለሰ። ራያ ተቆጣጠረው። በጣም አደገኛ ኳስ ነበር። ራያ በፍጥነት አስጀመረ። ራያ እንደገና አሁን ተክራራ ያስተረጠቀ የንሰን ገባ። የንሰን ስህተት ራያ የንሰን ጎል አዳነው። እንደገና ራያ በራሱ ስህተት ራሱ ሊቀጣ ነበር፣ ራሱ አዳነ። ካዮዴ እንደገና አወጡት አርሰናሎች በመከራ የራሱ ስህተት ዋጋ አስከፍሎታል። ራያ መረጋጋኛ መጀመሪያው አጋማሽ መገባራሩን በፊሽካቸው አረጋግጠዋል። አርቴታ ያበዱን ወደ መሎሻ ክፍል የሄዱት በንዴት በብስጭት ስሜት ነው የወሩት። አይጎር ቲያጎ አስደናቂ ሙከራ አድርጎ ራያ ሴቭ አድርጎበታል። በተቃራኒው በአርሰናል በኩል የጋብሪኤል ማጋሌሽ ኳስ ብቻ ነው የምትጠቀሰው ከኒክ ጆቨር ለሳካ እንደገና አርቴታ ዞር ብሎ ተነሳሉት። ሳካ ሊገባ ነው አድማጮቻችን። ቡካዮ ሳካ ምንድነው ማሞቂያ ነው ያዘው ወይ የሞቋ ምኑ ላይ ነው? ካዮዴ ኳስ ሊወጣ ነበር። እንደገና ሄንካፔ በግንባር ማድሮኬ ጎል ቡም ማድሮኬ ጎል አገባ ፒሮ ሄንካፔ ክሮስ ያደረገለትን ኳስ ኖኒ ማድሮኬ በግንባር ገጭቶ አርሰናል መምራት ጀመረ። ቡም አርሰናል ኖኒ ማድሮኬ ጎል ያልተጠበቀ ግርምዬ ያልተጠበቀ ቦታ የተገኘበት ቦታ ያልተጠበቀ ነው። ያስቆጠረው ጎል ያልተጠበቀ ነው። ኬለር አጭር ነው፣ በዛ ላይ አንሸራተተው ቀረ። ኳሱን በሚገጭበት ሰዓት ያልተጠበቀ ኳስ ነው አርሰናል ኳስና መረቡን ማገናኘት የቻለው። የመልሱ ሮራውን ካዮዴ የማዕዘን ምት ከሚሆን ብሎ ሲመልሰው በቀጥታ ለፒሮ ኢንካፔ ደረሰ። ፒሮ ኢንካፔ በረዥሙ ማዶኬ ያስቆጠረ። ኬለር ምንም ማድረግ አልቻለም። አንሸራተተ ግርሜ አንሸራተተው አቋቋሙ ልክ አልነበር። ከባድ ነው ባንሸራተተም። ይኸው ማዶኬ ምን አይነት ጎል ነው ግርሜ! የታማሁበትን ብሎ ነው ያገባው። ታምቼ አልቀርም ብሎ ነው ደክሞ መጨረሻ አርሰናል መሪ ያደረገ ወሳኝ ሰዓት ላይ የተገኘ ጎል። ወሳኝ ሰዓት ላይ ደክሞ በዛ ላይ አርሰናል ዶሚኔት ባደረገበት ሰዓት ላይ ቀልዶ ነው እንጂ ደክሞ ሳይሆን ምንድነው የደከመው ሰው? አርቴታ ደስታውን እየገለጸ ይገኛል። በዚህ መልኩ አድማጮቻችን ኖኒ ማዶኬ ጎል አስቆጥሯል። በቴሪጃን ኤሎኖሪ ስታይል ነው ግርሜ የተንሸራተቱ። የካዮዴ ስህተት ነው። ሶፊ አይቷል። ካዮዴ ከትሮሳርድ ጋር ተገናኝቶ የማዕዘን ምት ከሚሆን ብሎ የመለሰውን ኳስ ቀጥታ ለፒሮ ኢንካፔ ነው የሰጠው። ፒሮ ኢንካፔ ክሮስ አደረገ። አሁን አርሰናል ፖሰስ አድርጎ መጫወት ይኖርበታል። ጥቆለፐር በኖኒ ማድዌኬ ኦዲጋርድ ኳስ አስጣለ። ኦዲጋርድ ኳስ አስጥሏል። የኮሬስ እየጠበቀ ነው። ኦዲጋርድ ራይስ የኮሬስ አመለጠው፣ እግሩ ገባ፣ አመለጠው። የኮሬስ ተዘናጋ። ራይስ ነበር መምታት የሚችለው። ኖኒ ማድዌኬ እንደገና ኦዲጋርድ አሁንም ያለቀለት ሁለተኛ ጎል አርሰናሎች አመለጣቸው። ራይስ መጠቀም ይችል ነበር። አይጎር ቲያጎ ጥፋት ሰርቷል። በዚህ ሰዓት ላይ ክርስቲያን ሞስኬራ ላይ አይጎር ቲያጎ እየገባ ይገኛል። ተበማ ካሌስ አጠገቡ ነው። አይጎር ቲያጎ ራያ መለሰው። ተፍቶት ነበር። ጋብሪኤል ለምንድን ነው ድሬ ሰጠው? ግን ያፈገፈገ ልክ ነው። ዲሌ ማድረጉ እኮ እየመጡልን ነው። ተመልከት፣ ዲሌ በማድረጉ እኮ ነው የሸፈነው። ራያ በጣም አስደናቂ ሴቭ። ራያ በጣም ምርጥ ኳስ አዳነ። ለምን መሰለህ ሶፊ? ራይስ ለየኮሬስ መስጠት ነበር። ፕሬስ አድርጎ ካዮዴ ነው እግሩ ላይ። ራያ ይሄንን ራይስ ነበር መምታት የነበረበት። ይሄን ኳስ ኢጎር ቲያጎ በረኛውን ለማጨናነቅ ካዮዴ በረዥሙ ሌዊስ ፖተር አገባ። ዋን አይሰማማለት ከተቱት። ድሮም የሚያስፈራው ስንለው የነበረው ሴት ፒስ እድል አርሰናል መስጠት የለበትም እያልን ነበር። ከተቱት። ብሬንፎርድ አንድ ኩል ካዮዴ የወረወረውን ኳስ ሌዊስ ፖተር ከተተው። አለቀ። ፊሽካ ነፉ።